سبعة بسمة والنفسك المساعدة يا بقنا يا مسنكو يا معدي الحق يتسدعجو يا عبو كدسان يا نكدس داوي يا نكدس ياريد بركتاتشو كن ياكاري آمين. በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንዘ የነበረ እግዚእነ ውስተ ደብረ ዘይት ቀርቡ ሀቢሁ አርዳኢሁ ይላል ጌታችን መድኃኒታችን ኢየሱስ ክርስቶስ በደብረ ዘይት ላይ ሲቀመጥ ደቀ መዛሙርቱ ወደ እርሱ ቀረቡ ይላል። ደብረ ዘይት ማለት የወይራ ተራራ የበዛበት ወይራ ዛፍ የበዛበት ተራራ ማለት ነው። ደብር ማለት ተራራ ሲሆን ዘይት ማለት ወይራ ማለት ነው። ዕብራይስጥ ተናጋሪዎቹ ሐራ ዘይቲም ይሉታል። በዚህ ተራራ ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ብዙ ገቢረ ታምራትን አድርጎበታል። ከብዙ አንዱ ስለ ነገረ ምጻቱ ያስተማረበት ታሪክ ነው። ሊቃውንተ ቤተ ክርስቲያን ጌታችን መድኃኒታችን ኢየሱስ ክርስቶስ በደብረ ዘይት ይመጣል ብለው ያስተምራሉ። ይሄንን ትምህርት የሚያስተምሩበት ትልቁ ምክንያት ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ምጻቱ ስለ ዳግም ምጻቱ ያስተማረው በዚህ ተራራ ላይ ስለሆነ የሰው ልጆች መሞትና መነሳት ስለ ትንሳኤ ሙታን ያስተማረው በዚህ ተራራ ላይ ስለሆነ ይሄንን ተራራ የምጻት ተራራ ወይንም ደግሞ ስለ ነገረ ምጻቱ ጌታችን መድኃኒታችን ኢየሱስ ክርስቶስ ያስተማረበት ተራራ ነው ይላሉ። ነገሩ እንደዚህ ነው። በማቴዎስ ወንጌል ምዕራፍ 24 ከቁጥር 1 ጀምሮ እንደምናነበው ደቀ መዛሙርቱ ወደ እርሱ ቀርበው የሕንፃውን ውበት አይተው ይሄንን ሕንፃ ውበቱን ታየዋለህን ሲያምር ታየዋለህን ብለው ጠየቁት ይላል። ደብረ ዘይት እንግዲህ ከቤተ መቅደሱ ሰሎሞን ካሰራው ቤተ መቅደስ ፊት ለፊት ማዶ ለማዶ ስላለ ነው ማለት ነውና ሰሎሞን ያሰራውን ቤተ መቅደስ ከአርባ ዓመት በላይ ጨርሶ የተሰራ ትልቅ ቤተ መቅደስ ነውና እሱን ነበረ ሕንፃው ከፀሐይ ብርሃን ጋር ተዋሂዶ ሲያምር አይተው ሲያበራ አይተው ውበቱን አይተው ይሄንን ሕንፃ ታየዋለህ ወይ ብለው ጠየቁት። እውነት እላችኋለሁ ድንጋይ በድንጋይ ላይ እንዲህ እንጂ እንደሆነ አይቀርም የሚፈርስበት ጊዜ ይመጣል ብሎ ስለ ቤተ መቅደሱ መፍረስ ፍጻሜው ግን ስለ ቤተ መቅደሱ መፍረስ ብቻ ሳይሆን ይሄ የሰው እጅ የሰራው ነው የእግዚአብሔር እጅ የሰራው ሕንፃ እግዚአብሔርስ እንኳን ይፈርሳል ማለት ሰው እንኳን ይሞታል ብሎ ይነግራቸዋል። ደቀ መዛሙርቱም የሚያስተምራቸው ስለ ትንሳኤ ሙታን ስለ ሰው ልጆች ማለፍ ስለዚህ ዓለም ማለፍ መሆኑን ተረዱትና ማይዜ ይከውን ተአምሪሁ ለምጻትከ ምንት ተአምሪሁ ለምጻትከ ምንት ትእምርቱ ለምጻትከ ይላል። የዚህ ምልክቱ ምንድነው የምትመጣውስ መቼ ነው አመጣጥህስ እንዴት ነው ብለው ጌታችን መድኃኒታችን ኢየሱስ ክርስቶስን ጠይቀውታል ይላል። እርሱም ኡቁቴ ኢያስህቱ ክሙ ብዙሃን ይመጹ በስሜን ዘይብሉ አነ ኡቱ ክርስቶስ ኦቁ ተጠንቀቁ ብዙዎች በስሜ ይመጣሉ ብዙዎችንም ያስታሉ እኔ ክርስቶስ ነኝ ብለው
ራሳቸውን ክርስቶስ አድርገው የሚመጡ አሉ። ታቀውቴ ማሐሳውያን ነቢያት ይላል። ከውሸታሞች መምህራን፣ ከሐሰተኞች መምህራን፣ ከሐሰተኞች ሰባክያን ተጠንቀቁ ይላልና ጌታችን መድኃኒታችን ኢየሱስ ክርስቶስ ደቀ መዛሙርቱን እሱ ከመምጣቱ በፊት የሚመጡትን ቀድመው የሚመጡትን ምልክቶች በደብረ ዘይት ላይ ሆኖ አስተምሯቸዋል። እና ካስተማረው ትምህርት አንዱ በዛን ሰዓት ጦርንና የጦርነትን ወሬ ተሰማላችሁ፣ ይህ ሊሆን ግድ ነውና ግን አትደንግጡ ብሎ አስተምሯቸዋል። አማት በምራቷ፣ ምራት በአማቷ ላይ በጠላትነት ይነሳሉ። በዛን ሰዓት በሰዎቹ መካከል ፍቅር ትቀዘቅዛለች፣ ጨርሳም ትጠፋለች። ወትሴኮስ ፍቅር ይላል። ፍቅር ከመሬት ነፋስ ጠርጎ እንዳጠፋው አቧራ በሰዎቹ መካከል ትጠፋለች፣ ትቀዘቅዛለች። መተማመን የሌላት ባልንጀርነት፣ ጓደኝነት ትመጣለች ይላልና ይህንን እያስተማራቸው እያለ ደቀ መዛሙርቱ አሁንም ደጋግመው ሲጠይቁት ያችን ጌታ የሚመጣባትን ዕለት አልቦ ዘያአምራ ለዛቲ ሰዓት ብሏቸዋል።
ملائك تسمعي وإي ولد زين والعب بهتيتو ياتشن الات ياتشن ساعت سما يسما ملائك تنبيهونو أيوقاتم لجم أيوقاتم زين والعب بهتيتو كعب بكر كعب بچا بستكر يميوقات يلم بلو ከመምጣቱ በፊት ያሉትን ምልክቶች ነገራቸው እንጂ የሚመጣበትን ወሩን ሰዓቱን ለይቶ አልነገራቸውም። እንግዲህ የሰው ልጆች ልናውቀው የሚገባ የተፈቀደልን ድረስ እንሄዳለን። ከዛ በላይ ያለው ለእግዚአብሔር ይሆናል። ዕውቀቱን ሁሉ ጨርሰን ማወቅ አንችልም። ዕውቀት የከፍለን እናውቃለን። ከሁሉም ነገር ከፍለን እንሰራለን። ዕውቀት የባህሪ ገንዘብ የሆነ አላፋያቱን መጻያቱን ለይቶ የሚያውቅ እርሱ ብቻ ነው። ስለዚህ ያችን ለት ያችን ሰዓት መላእክትም አያውቋትም። ዘእን ወይ ወልድ ልጅም ቢሆን አያውቃትም። ዘእን በላአብ ባህቲቱ ከአብ በቀር ይላል። አሁን እግዚአብሔር ወልድ ያውቃትም ለማለት አይደለም። ከባህሪ አባቱ ካህ ከባህሪ ህይወቱ ከመንፈስ ቅዱስ የተለየበት ጊዜ የለም። አባት ሲል እግዚአብሔር ወልድ እግዚአብሔር መንፈስ ቅዱስም ከእግዚአብሔር አብ ያልተለዩ መሆናቸውን ልብ ይሏል። ስለዚህ ደቂቀ አዳም የሰው ልጆች አያውቋትም አለ። ታዛዦች ነንኛ ደቂቀ አዳም መላእክት ታዛዦች መሆናችንን ለማጠየቅ ነውና ጦርን የጦርነት ኖሬ መንግስት በመንግስት ላይ ህዝብ በህዝብ ላይ ይነሳል። በዛን ሰዓት ጊዜው እንደደረሰ እወቁ እንበለስ አይምሩ አምሳሌሁ ይላል። ምሳሌውን ከበለስ ተማሩ። ጫፏ ባለመድለም ባቆጠቆጠ ጊዜ ክረምት አልፎ በጋ እንደደረሰ እወቁ ይላል። በለስ የተባለችው አቅጠል ክረምት ተረግፋለች። ባዶ ግንዷ ብቻ ይቀራል። በክረምት ውሃ ትጠጣለች። በጋ ክረምት ሊያልፍ ሲል ያንን የጠጣቸውን ውሃ ወደ ቅጠል ወደ ፍሬ ለመለወጥ ማቆጥቆጥ ማበብ ማፍራት ትጀምራለች። ስለዚህ ምሳሌውን ከበለስ ተማሩ ማለት በለስ ጫፏ ሲያቆጠቁጥ ቅጠሏ ሲወጣ ክረምት አልፎ በጋ እንደደረሰ ታውቃላችሁ። የኔም ያመጣጤ ምሳሌ እንደዛ ነውና ይላል። አንድም በለስ ዘይቤ ቤተ እስራኤል እሙንቱ ይላል። እስራኤል በ120 አህጉር ተበታት ነው ከ2500 ዓመት በላይ ሲኖሩ እስራኤል ወደ ሀገሯ መጣ። እስራኤል ወደ ሀገራቸው ተሰብስቦ በሀገራቸው ሆነው መንግስት ባቋቋሙ ጊዜ ያን ጊዜ በየቦታው ጦርንና የጦርነት ኖር የተሰማላችሁ ይላል። አንድም እስራኤላውያን ራሳቸው እግዚአብሔር የሚመጣባቸው እግዚአብሔር ከሚመጣባቸው ህዝቦች እስራኤል እግዚአብሔር ከሚመጣባት ከመጣባት ሀገር አንዷ ነች። እስራኤል እመቤታችን ቅድስት ድንግል ማርያም እስራኤላዊት ነች። ጌታችን መድኃኒታችን ኢየሱስ ክርስቶስ የተወለደው በዚች በእስራኤል ሀገር ከእስራኤላውያን ወገን ከእመቤታችን ከቅድስት ድንግል ማርያም ነው ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስም ያስተማረው በዚች በእስራኤል ሀገር ነው ማለት ነው። በለስ ዘይቤ ቤተ እስራኤል እሙንቱ ማለት ለእስራኤል የተነገረው ቃል የሚደርስበት ጊዜ ሲመጣ ያን ጊዜ ተጠንቀቁ ይላል። እንግዲህ ቤተ መቅደሱ እንዲህ እንዳማረ አይቀርም። ድንጋይ ነው። ድንጋይ በድንጋይ ላይ እንደተነባበረ አይቀርም ማለት ቤተ መቅደሱ ይፈርሳል። እስራኤልም ወደ ይሰደዳሉ። ወደ ፋርስ ወደ ባቢሎን ይወርዳሉ። ከሰው ይሄም አልቀረም። ከሰባ ዘመን በኋላ ጥጦስ ከነሰራዊቱ መጥቶ ቤተ መቅደሱን አፍርሶ እስራኤልንም ተማርከው ወደ ፋርስ ባቢሎን እንዲወርዱ ሆነዋል። ጌታ የተናገረው በዚህ ሰዓት እንደደረሰ እንደተፈጸመ ልብ ይሏል ማለት ነውና በለስ ዘይቤ ቤተ እስራኤል እሙንቱ በለስ ማለት እስራኤላውያን ናቸው ይላልና በለስ ቅጠሏ ሰፋፊ ነው ይላል። በዚህ ጌታችን ከመምጣቱ በፊት ኃጢያት በስፋት ተሰራለች የእግዚአብሔር
چرنتو يرسال رديتو بركتو يرسال يسو لج يجون سرابتشا ماملكي جمرال بزهم جزي هاتيات بعلم لا تسفناد لج يلال مسعات اندرسة ووكو هاتيات بعلم لا تسفناد لج مالت بسادو منا بغمورا هاگر اندمت عينت هاتيات مالتنو سدوم غمورا عدياما سيبايون سوباما يتبالو بسرائيل مسراقاوي كفل يميگينيو بزاريو ساعت عرات عمستو نغستا كولودو غموري بالالو ابراهام دليان الساچو تواقتو ياشنفاچو مالتنو انرسو بسرروت كبردسو سدوماوي تفتوال كلاي اساتي يزنما كامريت دين ايفلا يا لملمين برهاجر የጨው ባህር ሆኗል በዛም የነበሩ ህዝቦች አብረው ጠፍተዋል ማለት ነው እና ኃጢያተ ሰዶም በስቶ በሚሰራበት ሰዓት ኃጢያተ ሰዶም በስቶ በሚሰራበት ሰዓት ዛሬ ባለም ላይ ሁላችንም እንደምናውቀው በሰዶምና በገሞራ ባንዲት አካባቢ ብቻ ተወስኖ የተሰራው ሰዎችም የጠፉበት ኃጢያት በመንግስታትም ሳይቀር ህጋዊ ሆኖ ወንድ ለወንድ ሴት ለሴት ጋብቻ ይፈቀዳል እየተባለ ይሄንን የምናይበትና የምንሰማበት ጊዜ ላይ ነው ያለነው። ያ ማለት እንግዲህ ምጻት እንደደረሰ የምናውቅበት ጌታችን ወደዚህ ዓለም መጥቶ ይሄንን ዓለም የሚያሳልፍበት ጊዜ እንደደረሰ ከምናውቅበት ምልክት አንዱ ነው ማለት ነው። እና ህዝብ በህዝብ ላይ መንግስት በመንግስት ላይ ይነሳል ማለት በአለማችን ላይ የምናየው ጦርነቱ ጌታችን የተናገረው ምልክቱ ነው ማለት ነው። እንግዲህ እያንዳንዳችን በየቤታችንም ይሁን በአለማችን ላይ የምናየው ጸብ የምናየው ጭቅጭቅ እኔ በልጥ እኔ እገዛ ወደዛ ፈቀቅበል ይሄ ለኔ ነው ማለት የምጻት ምልክት የጥፋት ምልክት የኃጢያት ምልክት ነው ማለት ነው። እነዚህ ሁሉ ምልክቶች ሲታዩ ምጻት እንደደረሰ አወቁ ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ በደብረ ዘይት ላይ ስለነገረ ምጻቱ አስተማረ። ጌታችን ያሽከኝ መጣን በዙፋን ይቀመጣል ምጻቱ እንዴት እንደሚፈጸም በሉቃስ ወንጌል 24 ላይ እንደተጠቀሰው ጌታችን ሲያርግ በደብረ ዘይት ላይ መላእክት ወርደው ሐዋርያትን አንድ ቃል ተናግረዋቸዋል። እናንተ እዚህ ሆናችሁ ሲያርግ ያያችሁት ደግሞም ተመልሶ ይመጣል ብለው ስለነገረ ምጻቱ መላእክትም በእርገቱ ሰዓት ተናግረዋል ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ካሁን በፊት የመጣው ለረድኤት ነው። ካሁን በፊት የመጣው የሰው ልጆች ለማዳን ነው። ካሁን በፊት የመጣው ሰው ለመሆን ነው። ካሁን በፊት የመጣው ዓለምን ለማዳን ነው። ከዚህ በኋላ ግን የሚመጣው በዓለም ላይ ሊፈርድ ነው። ዓለምን ሊያሰናበት ነው። ሐዳሳ ተሰማያት ወሐዳሳ ተምድረን ሲፎን ዘውስቴቶን ይሐድል ጽድቅ እንደተባለ
አዲስ ሰማይ አዲስ ምድርን ተስፋ እናደርጋለን በውስጣቸውም ጽድቅ የሰፈነባቸው ጽድቅ የሚኖርባቸው ናቸው ተብሎ እንደተነገረ ዮሐንስም በራእዩ አዲስቷ ኢየሩሳሌም ከሰማይ ወደ ምድር ለባሏ እንደተሸለመች ሙሽራ ሆና ስትወርድ አየሁ ይላል ራእየ ዮሐንስ ምዕራፍ 21 ላይ ማለት ነው። ስለዚህ አዲስ ሰማይ አዲስ ምድር በዚችኛው አሁን ባለችው አባሮጃው ዓለም ባሮጃው ሰማይና ምድር ምትክ እንደሚኖር የተለያዩ ሊቃውንትም አስተምረዋል መጻሕፍትም መስክረዋል ማለት ነው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ የሚመጣበት ሰዓት ዋዜማ ላይ ለተምጻት ዋዜማ ላይ ቆመን ጌታችን የተናገራቸው ያስተማራቸው ትምህርቶች ስናስብ እነዚህ ሁሉ በትክክል እየተፈጸሙ ያሉበት ጊዜ ላይ ስለሆነን ያለ ነው። እያንዳንዳችን ማስተዋል ይኖርብናል። ኡቁቴ ይላል ኡቁ እያስተውኩም እንዳያሳስቷቸው አሳሳቾች በስተዋል እኔ ክርስቶስ ነኝ ይላሉ በስሜ ይመጣሉ ይላል። አው በጌታ ስም በኢየሱስ ስም ይያሉ የሚመጡት የበዙበት ሰዓት ላይ ነው ያለነው። ጌታችን መድኃኒታችን ኢየሱስ ክርስቶስ የተናገረው ሐሰተኞች መምህራን ሐሰተኞች ሰባክያን ይመጣሉ ብሎ የተናገረው ከእግዚአብሔር ሳይላኩ እግዚአብሔር ሳይልካቸው እንዲሁ ዝም ብለው በራሳቸው ሰባክያንን አስተማሪነን ብለው ሃይማኖተኛነን ብለው ዛሬ አንዲት ሃይማኖት እንዳለች በመጽሐፍ ቅዱስም እየተነገረ ጌታም ያስተማረው አንዲት ሃይማኖት አንዲት ጥምቀት እንደሆነች እየታወቀ ወናምን ባቲ ቅድስት ቤተክርስቲያን ባንዲት ቅድስት በሆነች ባንዲት ቤተክርስቲያን እናምናለን ወናምን ባቲ ጥምቀት ለሰረይታ ኃጢያት ይላል ኃጢያት በሚሰረይባት ባንዲት ጥምቀት እናምናለን እየተባለ በየቦታው አጥማቂው በስቷል። በየቦታው ጥምቀት የተለያየ ጥምቀት ሲከናወን እናያለን። በየቦታው የቤተክርስቲያንን መለያየት ሁሉ እናያለን። አንዲት ቤተክርስቲያን እንዳለች ተነግሯል። አንዲት እምነት እንዳለች ተጽፏል። አንዲት ጥምቀት እንዳለች ተነግሯል። አንድ ጌታ እንዳለ ተነግሯል ማለት ነው። እነዚህ ሁሉ ነገሮች ዛሬ ግን ተከፋፍለዋል። በጣም ብዙ ልዩነቶች አሉ። አንዲት የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያንም እንኳን በውስጧ ብዙ ችግር እየተከናወነባት የምናይበት ዘመን ላይ ነው የደረስነው። ምንም እንኳን ወንዝ ተሻግረን ሀገር ለቀን በባይድ ሀገር ብንኖርም ባህላችንና እምነታችን ቤተክርስቲያናችን እኛም ኢትዮጵያውያን አንድ ነን ብለን ነው የምናምነው። ነገር ግን አንድነቱ እንደ ተረት እስከሚመስል ድረስ ልዩነታችን ይሰፋበት ቤተክርስቲያንም በየቦታው የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ተብሎ ባንዲት ጥላ ስር መተዳደር ባንዲት ሃይማኖት ስር መተዳደር ሲገባል ቤተክርስቲያን እንደ ሸቀጥ ቤት ሆና እያንዳንዱ ቤተክርስቲያንን የኔ ራስ የግል እያለ ቤተክርስቲያን በሰዎች ስም ሆና የሰዎቹ መሸቀጫ መነገጃ ሆና የምናይበት ዘመን ነው። ይህ ሁሉ የምጻት ምልክት ነው ማለት ነው። ይሁሉ ልዩነት እርስ በርስ መጠላላት መበላላት መለያየት የምጻት ምልክት ነው ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ አዎ የሚመጣበትና ይሄንን ዓለም የሚያሳልፍበት ጊዜው ለመድረሱ ምልክት ነው ማለት ነው። ሌላ ምንም ምክንያት የለውም። እኛ መስማማት ያቃተን እንግዲህ እኛ የግድ መስማማት እየፈለግን መስማማት ያቃተን አንድ መሆን እየፈለግን አንድ መሆን ያቃተን ጌታችን የተናገረው ይደርስ ዘንድ ግድ ስለሆነ ነው ማለት ነው። ስለዚህ ይህን ድምጽ ለምትሰሙ ኦርቶዶክሳውያን ክርስቲያን ወገኖቼ በሙሉ በሀገር ውስጥም በሀገር ውጭም ያላችሁ እንዳው ለማንኛውም ደብረ ዘይትን ስታዩ ኢየሩሳሌምን እስራኤልን ስታዩ ጌታችን ያስተማረውን እያስታወሳችሁ እያስታወስን ከኃጢአት ተቆጥበን በአንድነት በሰላም በፍቅር በህብረት ሆነን የጌታችንን መምጣት መጠባበቅ ይኖርብናል። በመጣ ሰዓት አዎ ኃጣንን በግራው ጻድቃንን በቀኙ ያቆማል ነው የሚለውና እንደው በግራው ከሚቆሙት ሳይሆን በቀኙ ከሚቆሙት ጋራ እንድንሆን መጸለይ ያስፈልጋል ማለት ነው። እንግዲህ እኔ እንደሚገባኝ የምንጣላው በእምነት ከሆነ
እምነት ደግሞ ሰላምን ነው የሚሰብከው። ያው በርግጥ ካላውያን ነገስታት ከመናፍቃን ጳጳሳት ተጠበቁ ይላል። ነገር ግን እኛ አሁን እየተጠባበቅን ያለነው በእምነቱ ስር ያለን እምነቱን እናራምዳለን በሚንል የእምነቱ መሪዎች ነን በሚንል በእኛው በራሳችን ነው። ከውጭ የመጣ ጠላት አይደለም አሁን ቤተክርስቲያናችን እየተፈታተናት ያለው። ከውስጥ የሚወጣ ችግር ነው። ከኛ እርስ በርሳችን በውስጣችን ያለው ችግር ነው። ህዝባችንን ቤተክርስቲያናችንን እምነታችንን ግራ ያጋባ እየከፋፈለ ያለው ማለት ነውና ይህ ሁሉ መከፋፈል ከየት መጣ ብለን ቆም ብለን ልናስብ ይገባል። እኔ የምናገረው ንግግር ብቁ ይሆናል ብዬ አይደለም። ያስተማርሁት ትምህርት በቂ ነው ብዬ አይደለም። በቦታው ላይ ስለተገኘው ቦታውን እያስተዋወስን የእግዚአብሔርን ቃል እንደው በጽሞና ሆነን እንድናዳምጠው መጽሐፍ ቅዱሱን እንድናነበው ስናነበው ማየት ብቻ ሳይሆን ማስተዋልም እንዲኖረን ቃሉን ስንሰማ ማዳመጥ መስማት ብቻ ሳይሆን ማዳመጥም እንዲኖረን ማለት ነው። ማየቱን ታያላችሁ ግን አታስተውሉም እንደተባለው መስማቱን ትሰማላችሁ ልብ ግን አትሉም እንደተባለው እንዲሁ ዝም ብሎ ውጫዊ አይናችን ብቻ አይቶት ከውጭ ያለው ጆሮአችን ብቻ ሰምቶት ሳይውል ሳያድር ፍሬ በእኛ ላይ የሃይማኖት ምግባር ፍሬ ሳያፈራ ቃሉ እንደ መፈራረጃ እንዳይሆንብን እንዳይፈረድብን በተቻለ መጠን ጥንቃቄ አድርገን ይቺ ምድራዊት ህይወታችን እንኳን እኛ ታላላቆቹ አባቶቻችንም እንኳን አልፈውባታል እኛም ደግሞ እናልፋለን። ይህ የመከራ ዘመን የውጣ ወረድ የስደት ዘመን አንድ ቀን ያበቃል። እያንዳንዳችን ከሀገራችን በስጋ ወጥተናል ተሰደናል። ነገር ግን ከእግዚአብሔር መንግስት ደግሞ እንዳንሰደድ በእያለንበት ሆነን የመንግስቱ ወራሾች እንድንሆን ነው። ሀቤ ጉሩካኑ ላው የትረስ መንግስተ ሰማያ ዘድል ለኩም ቅድመ ይትፈጠር ዓለም ዓለም ሳይፈጠር የተዘጋጀላችሁን ያባቴን መንግስት ወርስ ዘንድ እናንተ ያባቴ ቡሩካን ወደኔኑ የሚለውን እንዳው አምላካዊ ቃል የበረከት ቃል እንድናገኝ ዘላለማዊ ክብሩን መንግስቱን እንድንወርስ በተቻለ መጠን በሃይማኖት ልንበረታ የምንሰማውን የሃይማኖቱን ቃል ልናዳምጠው ልናስተውለው ይገባል። ቤተክርስቲያን አንዲት ነች አትከፈልም። እግዚአብሔር አንድ ነው። እግዚአብሔር ለሁላችንም እኩል ነው ድህነቱን የሰጠው። በማይከለ ምድር በኢየሩሳሌም ተሰቅሎ ዓለምን ያዳነው ለሁሉም ድህነቱን እኩል እንዳካፈለ ድህነቱ ለሁላችንም ለምናምን ሁሉ ባለማዳላት እኩል እንደተሰጠ ሊያጠይቀን ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ነገረ ምጽአቱ አስተማረ ስንል አመጣጡ ለፍርድ ነው። ከዚህ በኋላ የሚመጣው አመጣጥ ለፍርድ ነው። ሊፈርድልንም ሊፈርድብንም እንዳው ከሚፈረድባቸው ሳይሆን ከሚፈረድላቸው እንድንሆን እያንዳንዳችን በማስተዋል እንራመድ። አዎ ጌታችን መድኃኒታችን ኢየሱስ ክርስቶስ የተናገረው አንድ ቃል አለ። ሰው ሁሉ ዓለምን ቢገዛ ቢነዳ ነፍሱን ካጣ ምን ይጠቅመዋል ለሚል ነው። ዓለምን ለመግዛት በዓለም ላይ እንደፈለግን ልንኖር እናስብ ይሆናል። እርሱም ቢሆን ከእግዚአብሔር ካልተሰጠ ሰው በራሱ ጊዜ ሁሉንም ነገር ማድረግ አይችልም። በመጠን እየኖርን ዓለምን ንቀን ዓለምን ትተን የምትመጣውን ዓለም የእግዚአብሔርን መንግስት ለመውረስ የሚያበቃ ስራ ነው መስራት ያለብን። በዓለም ውስጥ ሆነን ዓለምን ተውናት ማለት ክፉን በደግ ስንለውጥ ጸቡን በሰላም በፍቅር ስንለውጥ ክርክሩን በስምምነት መለወጥ ስንችል መለያየቱን በአንድነት በህብረት መለወጥ ስንችል ዓለም ውስጥ ሆነን ዓለም የምታመጣብንን መከራ መክተናል ማለት ነው ችለናል ማለት ነው። ዓለም በአመጣችብን መከራ አልተሸነፍንም ማለት ነው። ያ ካልሆነ ግን ወገኖቼ አስቸጋሪ ነው። የጌታችን መምጣት እንዲሁ ቁመን ከመጠበቅ ውጪ መጣብን ከመአለት በስተቀር መጣልን ብንን ላንደሰት እንችላለን። ከዚህም ሁሉ አብርሃም አባታችን ደግነ ስለነበር
በደግነቱ ታዋቂ ስለነበር መልአከ ሞት የእግዚአብሔርን መልአከ መስሎት አይቶታል። ከመዝኑ ሞት ሰናይ ሞት ለካ እንደዚህ መልካም ነውን ብሎ አብርሃም ሞትን እንኳን ወደርሱ ሲመጣ መልካም ነው ብሎ ነበር የተቀበለው። አጋግ የተባለ እስራኤላውያንን አው እርጉዞቹን ሆዳቸውን እየቀደደ ልጃቸውን ያወጣ ያሳዝን የነበረ ልጅን ከናቱ ማህፀን በቪላ በጩቤ በጉራዴ እየቀደደ ሲያየ ነበረ። በሰው ልጆች ላይ ግፍ ሲፈጽም የነበረ አጋግ በጣም ክፉ ሰው ሳሙኤል ባጭር ታጥቆ ዘገርነጥቆ ሲመጣበት ከመዝኑ ሞት መራር ብሏል። ሞት እንደዚህ ክፉ ነው ወይ? ሞት እንደዚህ መራራ ነው ወይ ብሏልና ድንገት ሳንዘጋጅ ከነ አመጻችን ከነ ኃጢአታችን ሆነን ሞት ይመጣብንና ሞትን መራራ ነው ከምንል ሞትን መልካም ነው፣ ሞት እረፍት ነው፣ እርስት ነው ብለን የእግዚአብሔርን መንግስት ለመውረስ ከዚህ ከሚያረጀው ዓለም ካረጀው ዓለም ወደ አዲስቱ ዓለም የምንሸጋገርበት ነው ብለን ሁላችንም ተስፋ እንድናደርግ በአንድነት በህብረት በፍቅርና በሰላም ሆነን ነገረ ምጻቱን መስማት ብቻ ሳይሆን የጌታን መምጣት እየተጠባበቅን መኖር ይኖርብናል ማለት ነውና የእያንዳንዳችን ምጻት እለተ ሞታችን ነው። እንግዲህ ምጻት ማለት ትንሳኤ ሙታን የሚከናወንበት እንጂ ሁሉም ሰው ባንዴ እለተ ሞቱ የሚሆንበት ወይም ደግሞ የሚከናወንበት ማለት አይደለም። እያንዳንዳችን የተሰፈረልንን እድሜ እግዚአብሔር የፈቀደልንን ህይወት በዚች ምድር ላይ በስጋ ዓለም እንኖራለን። የተፈቀደልን እድሜ የኮንትራት ዓለማችን ስታበቃ ወደ እርሱ እንሄዳለን። ታዲያ ዛሬም በገነት ኋላም በመንግስተ ሰማያት እንድንኖር ዛሬም ነፍሳችን በገነት ኋላም ሞተን ተነስተን በመንግስተ ሰማያት በህይወት እንደ መላእክት ቅዱስ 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 እያልን እግዚአብሔርን ማመስገን ከእግዚአብሔር ጋራ መኖር እንድንችል ቅዱሳኑን ማየት ከቅዱሳኑ ጋራ መኖር እንድንችል አንዲት ነገርን ብቻ እግዚአብሔርን ለመንሁት። አተ ሰአልኩ ወለእግዚአብሔር ወኪያ አሐስ ሲላል ነብዩ ዳዊት እግዚአብሔርን አንዲት ነገር ብቻ ለመንሁት ይላል። ከመ እህድር ጌቶ ለእግዚአብሔር በኩሉ መዋይለ ህይወቴ ያውም ይላል ያለ ዘመኔን በሙሉ በእግዚአብሔር ቤት ውስጥ መኖር ነው፣ የሚያገለግሉት ቅዱሳኑንም ማየት ነው ብሎ እንደተናገረው በቅድስና ሆነው እግዚአብሔርን የሚያገለግሉትን በቤተ መቅደሱ ውስጥ እያየን ጧትም ማታም በስጋ ብንለይ እንኳን በህሊና ከቅድስ ቤተ ክርስቲያናችን ሳንለይ ከቤተ ክርስቲያናችን አውደ ምህረት ሳንጠፋ ከሊቃውንት ስር ሳንጠፋ በምክረ ካህን በፈቃደ ካህን ከነፍስ አባቶቻችን ጋር ከመምህራኖቻችን ካበ ነፍሳችን ጋር ያለንን ግንኙነት ሳናቋርጥ መልካም አድርገን ዘወትር እግዚአብሔርን እየጠበቅን እንድንኖር እግዚአብሔርም ወደኛ በረድኤት እንዲመጣ መንግስቱንም እንዲያወርሰን ሁላችንም ነገረ ምጻቱን የምንጠብቅ ብቻ ሳንሆን ስለ ነገረ ምጻቱ ተምረን ገብቶን አውቀን ከሚመጣብን በፊት እንዲመጣልን ሆነን መቀመጥ ያስፈልጋል ማለት ነው። እግዚአብሔር አምላካችን እንደዛሬው ሁሉ የሚቀጥለው አመትም ለደብረ ዘይት በዓል ደብረ ዘይት ማለት በሌላ አባባል የጌታችን ጾም እኩሌታ የጌታችን ጾም አራተኛ ሳምንት ላይ በአጠቃላይ ከዘወረደ ጀምሮ አምስተኛ ሳምንት ላይ የሚገኝ ማለት ነው። ከዚህ በኋላ ወደ ትንሳኤው የትንሳኤ ብርሃኑን ለማየት ደግሞ የምንቆጥራቸው ሳምንቶች ይኖሩናል ማለት ነው። ከብርሃነ ትንሳኤውም በሰላም እንዲያደርሰን ከሚመጣውም የደብረ ዘይት በዓል በሰላም እንዲያደርሰን የአምላካችን ቅዱስ ፈቃዱ ይሁንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ማርያም ወለመስቀሉ ክቡር አሜን።
አገኘን በመስቀሉ ኃይል በኢየሱስ ክርስቶስ በመስቀሉ ኃይል አቤቱ አንተን እናመሰግንሃለን እግዚአብሔር አቤቱ አንተን እናመሰግንሃለን እግዚአብሔር Yeah.